አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። በክፍል ሁለት መጥቻለሁ ማለት ነው። በዚህ ስራ በክፍል ሁለት መጥቻለሁኝ። እዚች ጋ ሰንሰለት ሰርቼ ነው ያቆምኩት። እቀጥላለሁኝ ማለት ነው። እዚህ ጋ እያንዳንዱ ላይ ሰራለሁኝ። ይቅርታ፣ እያንዳንዱ ላይ ድርብ ክሮሼ እሰራለሁ። ያለ ምንም ሰንሰን ነው የምሰራው ማለት ነው። እዚህ ሰንሰል ያለችባት ቦታ ላይ አንድ ሁለት ከዛ መቼ ከታች የመጣውበት አምስት ሰንሰል ነው። ስለዚህ እዚህ ጋር ስድስት ነው የምሰራው ማለት ነው። ሶስት አራት አምስት ስድስት ስድስት ከሰራኝ በኋላ እዚች ውስጥ እንደገና በድጋሚ ሌላ ድርብ ክሮሼ እሰራለሁ ሁለት ማለት ነው። አንድ ሁለት እያንዳንዱ ላይ በላዩ ላይ እሰራለሁ ማለት ነው። ዙሩን እንደመጣውበት ዙሩን እንደመጣውበት እሰራለሁ እያንዳንዱን እንደዚህ እያደረግኩኝ ሰባት ዙር እሄዳለሁ ማለት ነው። እንደዚህ እያደረግኩኝ ቀላል ስራ ነው ማለት ነው። ግን ሲገጣጠሙ በጣም ነው የሚያምረው። በተለይ ለጀማሪዎች አሪፍ ነው፣ ቀላል ነው፣ የሚያሳስት ነገር የለም። ቁጥር መጨመር መቀነስ ብቻ ነው። እሺ፣ ይቅርታ ማለ እየቆምኩ ነው ማለት ነው። አሁን በመቀጠል እነዚህን እያንዳንዱ ላይ እሰራለሁኝ። እንደነገርኳቸው በዚህ ዙር ሰንሰሌ ስድስት ነው ማለት ነው። በእያንዳንዱ ላይ እንደዚህ በነጠላ ክሮሼ በድርብ ክሮሼ ከጨረስኩኝ በኋላ እዚች ጋር እንደተለመደው ሁለት ሰራለሁ ማለት ነው። ሁለት ሰንስ ሁለት ድርብ ክሮሼ ከዛ እዚች ጋር ስድስት ሰንሰል ሰራለሁ። አንድ ሁለት ሶስት አራት አምስት ስድስት ስድስት ሰንሰል ከሰራው በኋላ እዚች ውስጥ በድጋሚ አንድ ሁለት እዚህ ጋር እያንዳንዱ ላይ አንድ ምንም ሰንሰል አላደርግም። እያንዳንዱ ላይ ድርብ ክሮሼ እሰራለሁ ማለት ነው። እንደዚህ ድርብ ክሮሼ ከሰራው በኋላ ዙሩን በነገራችን ላይ እንደምትፈልጉት ማድረግ ትችላላችሁ ማለት ነው። እንደምትፈልጉ ከፈለጋችሁ ትልቅ ከፈለጋችሁ ትንሽ እንደምትፈልጉ ማድረግ ትችላላችሁ። ለአልጋ ልብስ ግን በጣም ነው የሚያምረው። ሀቂቃ በወፍራም ሞከር ከሆነ በቀጭኑ ግን ትንሽ ያደክማል። ምክንያቱም በቀጭን ከምንሰራው ሁሌም ስራው ያምራል፣ ግን ድቅቅ ያለ ነው። ዙሮ ቶቶሎ አያድግልንም እንትን ይላል ማለት ነው። በወፍራም ክር ከሆነ ግን ዙሩ ቶሎ ነው የሚያድገው እና ቶሎ እንጨርሳለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት እዚህ ጋ እንደተለመደው ሌላ ተጨማሪ እሰራለሁ ማለት ነው።
እዚጋ እያንዳንዱ ላይ እንደዚህ ያረኩት እጨርሳለሁኝ። ቀላል ሲጀመር አንዴ ከታየ የሚያሳስት ነገር አይደለም። ቁጥር እየጨመሩ መሄድ ብቻ ነው እና ሰንሰለቱን ማለት ነው። ከዛ ውጭ ብዙ የሚያስቸግር አይደለም። ሳል እንደሚታያችሁ ተስፋ አደርጋለሁ። አሁን እዚህ ጋር ሰንሰሌ ጋር ደርሻለሁኝ። ሁለት እንደተለመደው ሁሌም ሰንሰለት ውስጥ ከሰንሰል በኋላ ሁለት፣ ከሰንሰል በኋላ ሁለት፣ አራት አለኝ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ እዚህ ጋር ሌላ ሁለት ሰራለሁ ማለት ነው። ስለዚህ ሰንሰሉ ውስጥ ስንት ነው የሚሆንልኝ? እዚች ጋ አራት፣ እዚች ጋ ደግሞ እዚች ጋ ሁለት፣ እዚች ጋ ሁለት፣ አራት በአጠቃላይ ማለት ነው። ከዛ እያንዳንዱ ላይ እሰራለሁ ማለት ነው። እንደዚህ ስራችሁን ስጨርሱ ምናምን ብዙ ጊዜ ያው ስልክ ላይ ነው የምናሳልፈው፣ ግን አንዳንዴ እንደዚህ ቁጭ ስትሉ መደበሪያ ይሆናል። ቤታችሁን ታስውባላችሁ፣ ደስ ይላል። ደግሞ እኔ ሀቂቃ ዝም ብዬ ቁጭ ስል የኔ ይደብረኛል። ያ ሁሌ ደግሞ እዛው ስልክ ላይ ምንም ጥቅም የለውም ማለት ነው። እንደዚህ አንዳንዴ ቢያንስ በቀን 20 ደቂቃ 30 ደቂቃ ብንሰራ ብዙ ነገር እንሰራለን፣ ሙያም እንማርበታለን፣ ይጠቅመናል ማለት ነው። እዚች ጋ አሁን እንትን ደርሻለሁ፣ ሰንሰሌ ጋር ስለደረስኩኝ እዚች ጋ ሶስት ሰንሰል ሰራሁባት ቦታ ላይ እንደዚህ አድርጌ በጥልፍ እንደ አድርጌ ሁሌ አያይዛለሁ እዚች ጋ፣ ምክንያቱም ክፍተት እንዳይኖርብኝ ማለት ነው። አንድ ሁለት ሶስት። እቺ ሁሌም አትቀየርም፣ ምን ሁሌ የሚቀየረው ነገር የለም፣ ምክንያቱም የዙር መጨረሻና መነሻ ስለሆነ ዙሩ ስጨርስ ብቻ ነው እዚች ጋ እንትን ምላ የማገናኘው ማለት ነው። አሁን የመጨረሻዬ ዙር ነው፣ የመጨረሻዬ ዙር ይሆናል። ምክንያቱም እኔ በዚህ ይበቃኛል፣ በዚህ ዙር ማለት ነው። ሌላ ተጨማሪ ሰርቼ እንዴት እንደማገጣጠም መጨረሻ ላይ አሳያችኋለሁኝ ማለት ነው። እሺ፣ የዙሩ መጨረሻ ላይ እንገናኛለን። እሺ፣ መጥቻለሁኝ። እንደምታዩት የዙሩ መጨረሻ ላይ ደርሻለሁኝ። የዙሩ መጨረሻ ላይ ስደርስ እንደዚህ ነው የሚመጣልኝ ማለት ነው። እንደዚህ ከመጣልኝ በኋላ እዚች ጋ ሶስት ሰንሰል የሰራሁበት ሁሌም የዙሬ መነሻ አለች ና እዚች ጋ አገናኛለሁ ማለት ነው። ምንም አይነት ሳልጠልፍ እንደዚህ አድርጌ ምንም አይነት ሰንሰል ሳላደረግ እንዲህ አድርጌ አገናኘዋለሁ ማለት ነው። ከዛ እንደዚህ ሙሉ ይሆንልኛል ማለት ነው። ስለዚህ እዚች ጋ መቁረጥ አለብኝ እኔ እንዳይተረተርብኝ። አንድ ሰንሰል ከሰራው በኋላ እንደዚህ ይሆናል ማለት ነው። ስለዚህ እዚች ጋ እንደዚህ ሳብ አድርጌ እቆርጣለሁኝ። መቁረጥ አለብኝ ማለት ነው። እኔ ዙሬን ጨርሻለሁኝ። እንደዚህ ካደረግኩኝ በኋላ እችን እዚች ጋር ወደ ውስጥ አመጣትና መቁረጥ እችላለሁኝ ማለት ነው። ቋጥሬ ያለሁኝ ስለዚህ እንዳይታይ ከፈለኩ እንደዚህ ደብቀዋለሁኝ ማለት ነው።
እንደዚህ ከደበቅኩኝ በኋላ ከፈለግኩ እስከ መጨረሻው መደበቅ እችላለሁ፣ ካልፈለግኩ ደግሞ መቁረጥ እችላለሁ ማለት ነው። እዚች ጋር እንደዚህ ቆርጣታለሁ፣ ስለዚህ አይታይም፣ እንደዚህ ይሆንልኛል ማለት ነው። እዚህ ጋር ደግሞ የዞሩ መነሻ የተነሳንበት ይህም መቁረጥ እንችላለን፣ ቋጥረነዋል፣ ስለዚህ አይተረተርም ማለት ነው። ይህንን ይመስላል ስራው፣ ይህንን ይመስላል። እንደዚህ በተለያየ ከፈለግን በአረንጓዴ፣ ቢጫ፣ ቀይ መስራት እንችላለን። ከፈለግንም ደግሞ እንደዚህ በአንድ አይነት ከለር መስራት እንችላለን። እንሻላ እኔ ሌላ የዚህ አይነት ሶስት ከሰራሁኝ በኋላ እንዴት አድርጌ እንደምገጣጥመው አሳያችኋለሁ። ለምሳሌ እዚህ ጋር ባሳያችሁ፣ እኔ ይሄ በወፍራም ክር ሆኖብኝ ነው። አያምርም ማለት ነው። ስራው ቶሎ ያድጋል ግን አያምርም። ና እዚህ ጋር እንዴት አድርጌ እንደምገጣጥማቸው እንዴት እንደዚህ እንደሚመጡልኝ አሳያችኋለሁኝ ማለት ነው። ይሄ ላልጋ ልብስ ቢሆን ይሄ ያምራል በወፍራሙ ማለት ነው። ግን ለሌላ ነገር ትንሽ ወፍራም ስለሆነ ውበቱ ያን ያክል አይደለም፣ ባያስጠላም አያምርም ማለት ነው። እና ይህንን ይመስላል። ቀጣይ ሌላ ሰርቼ እስከምንገናኝ ድረስ እስከምገጣጥም ድረስ ተመልሼ ይመጣለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱቶቼ ተመልሼ መጥቻለሁ ማለት ነው። የመጨረሻው ይህንን ይመስላል። እንደዚህ አራት ሰርቻለሁ ማለት ነው። አሁን እንዴት ነው የምገጣጠማቸው አብረን እናያለን። የሚያስፈልገኝ መርፌና የራሱ ተመሳሳይ ክር ያስፈልገኛል ማለት ነው። ስለዚህ የምንገጣጥመው እንደዚህ እናደርጋለን። እንደዚህ ካደረግን በኋላ ደግሞ በግልባጩ ነው ማድረግ ያለብን ማለት ነው። ከዛ በኋላ እንደዚህ፣ ምክንያቱም እነዚህ ሙሉ መሆን አለባቸው ማለት ነው። እንደዚህ አድርጌ ገጣጥማቸዋለሁኝ፣ እሰፋለሁኝ ማለት ነው። አያይዛለሁ በመርፌ። በኪሎሽም ከቻላችሁ በኪሎሽ ማያያዝ ትችላላችሁ። እኔ ግን በዚህ ይመቸኛል ማለት ነው። ምክንያቱም ጥብቅ አድርጎ ነው የሚይዝልኝ። እዚች ጋ በእያንዳንዷ ሰንሰል ላይ ማለት ነው ከዚህኛው አንድ እያደረግን እንደዚህ እያደረግን እናገናኛለን ማለት ነው። እዚች ጋ እንቆጥራለን እንዳትፈታብን። ልክ እንደዚህ አድርገን ሳብ ስናደርጋት ትጠብቅልናለች ማለት ነው። ስለዚህ በእያንዳንዱ ሰንሰል ላይ ከዚህኛው አንድ ከዚህኛው እያገናኘን እንደዚህ በመርፌ እናያይዛለን። እንደዚህ እናያይዛለን ማለት ነው። አያስታውቅም፣ መያያዙ መሰፋቱ ለራሱ አያስታውቅም። በተመሳሳይ ክርም ስለሆነ ደግሞ ያን ያክል አይደብርም ማለት ነው። በተመሳሳይ ክር ሲሆን ብዙም አያስታውቅም። ሲጀምር እንደተሰፋ ራሱ አያስታውቅም ማለት ነው። እንደዚህ አድርገን በእያንዳንዱ ላይ እያንዳንዱን ሰንሰል ከዚህኛው አንድ ከዛኛው አንድ እያደረግን ጠበቅ እያደረግን እንደዚህ እናያይዛለን ማለት ነው። መጨረሻ ላይ ያምራል። እንዴት እንደሚያምር አሳያችኋለሁኝ። እንደነገርኳችሁ ለአልጋ ልብስ፣ ለጠረጴዛ ልብስ፣ ለፈለጋችሁት ነገር መስራት ይቻላል እንደዚህ። በነገራችን ላይ እንደዚህ ተቆራራጭ፣ እነዚህ የሚያያዙ ተቆራራጭ ስራዎች ቶሎ ነው እንትን የሚሉት ማለት ነው፣ የሚያድጉት ቶሎ ነው። ስንሰራው አይሰለችንም። አጭራጭር ትንሽ ስለሆነ ቶሎ እየወጣን አዳጅ ስለምንሰራ አይሰለችም።
በተጨማሪም ደግሞ ስራው ቶሎ ነው የሚያድገው። በተለይ ላልጋ ልብስ ክር የምታገኙ ከሆነ ላልጋ ልብስ በወፍራሙ ቢሆን የተመረጠ ነው። በወፍራሙ ያምራል፣ ላልጋ ልብስ ማለት ነው። እኔ እንዳሳያችሁ መጀመሪያ ላይ የሰራሁት በወፍራሙ ነው እና አልተመቸኝም፣ አቁሜዋለሁኝ ማለት ነው። አንድ ብቻ ሰርቼ ደግሞ በትንሹም በትልቁም ሞከርኩት እና ወፍራም ስለሆነ ክሬ አልተመቸኝም ማለት ነው። እና እቺ ደግሞ አጋጣሚ ቀጭን ክር ነበረችኝ እና በዚች ሞከርኩት ማለት ነው፣ ለእናንተም እንዳሳያችሁ ብዬ እንደዚህ እያደረግኩኝ እንደምታዩት እያያያዝኩት ነው። ምንም አያስታውቅም። ይህንን ይመስላል ስጨርስ እንዴት እንደሆነ አሳያችኋለሁኝ። እችንም እዚች ጋ እናያይዛለን ማለት ነው። እችን እዚች ጋ፣ እችን እዚች ጋ፣ በዚች ጋ እንዳለ ካያያዝን በኋላ ምን አይነት እንትን እንደሚሰጠን አብረን እናያለን። እሺ ውዶቼ፣ ይህንን ይመስላል አያይዤ ጨርሻለሁ ማለት ነው። ይህንን ይመስላል ለቡፌ ወይም ለሶፋ ለፈለግነው ነገር መጠቀም እንችላለን ማለት ነው። ይህንን ይመስላል እንደዚህ ሆኗን ማለት ነው። ተወዱታላችሁ፣ ሰርታችሁ ሞክሩት ማለት ነው። ስራውን ቀላል ነው፣ ሲደመርም ደግሞ ብዙ ጊዜ የማይፈጅ ነው። ቁርጥራጮች ስለሆኑ ለመስራት ራሱ አይደብርም፣ ደስ እያለን ነው የምንሰራው ማለት ነው። ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ወይም በሌላ ስራ እስከምመጣ ድረስ ለቻናሌ አዲስ የሆናችሁ ሰብስክራይብ፣ እንዲሁም ላይክ፣ ሼር በማድረግ አበረታቱኝ እላለሁኝ። ለነበር ተከታታዮቼ ደግሞ ሁሌም ሰላማችሁ ብዝት ይበልልኝ፣ ውድድ አደርጋቸዋለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።